እንኳን ወደ ኢቲቴክ ተመልሳችሁ መጣችሁ። ዛሬ ደግሞ ባለፈው በጀመርነው መሰረት C++ ለጀማሪዎች በሚለው ትምህርት ዙሪያ ሉፕ ወይም ፎር ሉፕ ምን ይመስላል የሚለውን ይዘንላችሁ መተናል። ተከታተሉ። በአጠቃላይ ሉፕ ወይም ፎር ሉፕ ወይም ዋይል ሉፕ ዱ ዋይል የሚባሉ ብዙ አይነት ሉፖች አሉ። በደንብ እናያቸዋለን። ለዛሬ ግን ፎር ሉፕ እንደምናየው በአጠቃላይ ሉፕ ማለት መደጋገም ማለት ነው። ለምሳሌ አንዳንዴ እየደጋገምን የሆነን ስራ ልንሰራ እንችላለን። ማለትም ለምሳሌ አንድን 10 ጊዜ ዲስፕሌይ ማድረግ ብንፈልግ አንድን 10 ጊዜ ሲ አውት እያልን መጻፍ የለብንም C++ ላይ ማለት በአጭሩ አንድ ሉፕን ተጠቅመን 10 ጊዜ ወይም 20 ጊዜ 100 ጊዜ መደጋገም እንችላለን። ለምሳሌ እንደው በቀላል መንገድ እንድትረዱት ያክል አንድን ስም ለምሳሌ 1000 ጊዜ ዲስፕሌይ ማድረግ ብፈልግ 1000 ጊዜ ሲ አውት እያልኩ ልጽፍ ነው ማለት ነው። ለምሳሌ እንደዚህ ሲ አውት እያልኩ ከዛ ስሙን ለምሳሌ እንደዚህ አበበ ቢሆን ስሙ አበበ እያልኩ እንደዚህ 1000 ጊዜ ልጽፍ ነው ማለት ነው። ግን ፎር ሉፕን ተጠቅመን በሶስት መስመር ምናምን 1000 ጊዜ ይሁን 1 ሚሊዮን ጊዜ ዲስፕሌይ ማድረግ እንችላለን ማለት ነው። ስለዚህ እሱን እንየው ማለት ነው ዛሬ። ስለዚህ ምን እናደርጋለን? መጀመሪያ ላይ የምንጠቀመው ኪወርድ ማለት ፎር ነው። ከስሙ እንደተረዳችሁት እስካሁን ፎር ሉፕ እያልኳችሁ ስለነበር ፎር እንላለን መጀመሪያ ላይ ማለት ነው። ከዛ ፓራንቲሲስ ወይም ደግሞ ቅንፍ እንከፍታለን። ከዛ ቅንፍ እንከፍትና ቅንፉ ውስጥ ማለት ቫሪያብል ዲክለር እናደርጋለን። ቫሪያብል ዲክላሬሽን ከዚህ በፊት አይተናል። እንዴት ዲክለር እንደምናደርግ ዳታ ታይፕ ምናምን አይተናል። ስለዚህ አሁን ኢንቲጀር የሚባለውን በደንብ እናውቀዋለን። ስለዚህ ኢንቲጀርን እንጠቀምና ከዛ ስም እንስጠው። ለምሳሌ አይ እንበል። ከዛ ደግሞ ዲክለር ካደረግን በኋላ ኢኒሻላይዝ እናደርጋለን። ስለ ኢኒሻላይዜሽንም አውርተናል። ስለዚህ እሱንም ባለፈው ባወራነው መሰረት ነው ማለት ነው። ስለዚህ እኩል ይሆናል እናደርግና 0 እናድርገው። ስለዚህ ዲክለር አደረግን አይ የሚባል ቫሪያብል ዲክለር አደረግን። ከዛ ደግሞ ኢኒሻላይዝ አደረግነው ቫልዩ 0 ነው አለ። ከዛ ይሄንን እንደጨረስን ምን እናደርጋለን? ሰማይኮለን እናደርጋለን ማለት ነው። ይሄ ሲንታክሱ ነው። ልብ ብላችሁ ተከታተሉ። ከዛ አሁን ደግሞ ቼክ እናደርጋለን። ማለትም ቼክ ማለት ለምሳሌ ስንት ጊዜ ነው የሚደገመው? 10 ጊዜ ነው፣ 100 ጊዜ ነው፣ 1000 ጊዜ ነው ምናምን የሚለውን ማለት ነው። ስለዚህ አሁን እዚህ ጋር ይሄንኑ ቫሪያብል ስም ነው የምንጽፈው። ስለዚህ ዲክለር ያደረግነው እዚህ ጋር አይ ነው። ስለዚህ አይ እናደርግና ሌት ዛን ወይም ግሬተር ዛንም ከዚህ በላይ ነው ማለት እንችላለን። ችግር የለውም። አይን ለምሳሌ 100 አድርጌ ከ50 በላይ ከሆነ ብለን መስራት እንችላለን። ስለዚህ አሁን ግን በተቃራኒው እንስራና አይ ከንትን ካልበለጠ ማለት ስለምፈልግ ለምሳሌ 5 የሚደጋገም ሉፕ እንጻፍ እንበልና ስለዚህ አይ ሌት ዛን 5 ከዛ አሁንም ድጋሚ እዚህ ጋር ሰማይኮለን እናደርጋለን ማለት ነው። ከዛ አሁን ይሄ እንደዚህ ብተወው ማለት ይሄ ሉፕ ማቋረጫ የለውም። አይ 0 ነው። አይ ደግሞ ከ5 ካነሰ ይደጋገም ነው። እንዳልኳችሁ ፎር ሉፕ መደጋገም ነው ስራው። ስለዚህ ይሄ አይ እዚህ ጋር ምንም አይነት ነገር አይ መቼም ከ5 እየበለጠ ስላልሆነ ሉፑ መቼም ማያልቅ ነው የሚሆነው ማለት ነው። ስለዚህ ኢንፊኒቲ ሉፕ ሊሆንብን ነው። ስለዚህ ኢንፊኒቲ እንዳይሆን ደግሞ ምን እናደርጋለን? ከዚህ በፊት ኢንክሪመንት አሪዝሜቲክ ኦፕሬተር አይተናል። እነሱ ውስጥ የሚካተት ኢንክሪመንት አለ። ስለዚህ ኢንክሪመንት ማለት ደግሞ አይ እናደርግና እንደዚህ ፕላስ ፕላስ እናደርግ ምን ማለት ነው? አይ ፕላስ ኦር ኢኳል ቱ 1 ማለት ነው። ስለዚህ አይ ላይ አንድ እየደመረልን እንዲሄድ ማለት ነው። ከዛ ልብ በሉ ይሄ አይ አንድ ሲሰራ አንድ ሲደምር አንድ ይሆናል። ከዛ 2 3 4 እያለ ከዛ 5 ሲሆን 5 ያንሳል ከ5 ፎልስ ነው። ስለዚህ ሉፑ የዛኔ ብሬክ ያደርጋል ማለት ነው፣ አይቀጥልም። ስለዚህ እንደዚህ ዲክለር አደረግን አይ እኩል ይሆናል 0 ኢኒሻላይዝ ዲክለርና ኢኒሻላይዝ አደረግን። ከዛ አይ ሌት ዛን 5 አለ። ስለዚህ ከ5 ካነሰ በተዘዋዋሪ 5 ጊዜ ማለት ነው ከ0 ስለሚጀምር። ከዛ ይሄን ቅንፍ ከዘጋን በኋላ ምን እናደርጋለን? ከርሊ ብሬስ እንከፍታለን። ከዛ እዛ ከርሊ ብሬስ ውስጥ ነው እንዲደጋገምልን የምንፈልገውን ነገር የምንጽፈው ማለት ነው። ለምሳሌ አበበ የሚለውን ስም እንደምሳሌ ድጋሚ እንውሰደውና 5 እንዲደጋገምልን ፈለግን እንበል። ስለዚህ ምን እናደርጋለን? ሲ አውት ከዚህ በፊት አይተናል ስለ ሲ አውት። ስለዚህ ሲ አውት እናደርግና ከዛ ኢንሰርሽን ኦፕሬተር ከዛ ደግሞ በኮቴሽን ውስጥ አበበ እንበለው። ከዛ ኮቴሽኑን እንዝጋና ኢንድ ላይን
መስመሮቹ ኢንድ ላይንም ምን እንደሆነ አይተናል መስመሩ አለቀ ማለት ነው ወደታች አንድ ስቴፕ እንዲወርድ ወይ ኢንተር እንዲያደርግልን ኪቦርዳችን ላይ ያለው ማለት ነው ከዛ ኢንድ እንበለውና ከዛ ሁሉም የሲ++ ፕሮግራም ያልቀው በከርሊ ብሬስ ነው ስለዚህ ከርሊ ብሬስ እንጠቀም ያው እንደዚህ ማለት ነው አሁን ይሄንን ኮድ ረን ኤንድ ቢልድ ብናደርገው ማለት አበበ የሚለውን 5 ጊዜ ይደጋግምልናል እንደምታዩት እኔ ግን እዚች ጋር አበበ የሚለውን አንዴ ነው የጻፍኩት ስለዚህ ይሄኛው አበበን 5 ከመጻፍ አትርፎናል ማለት ነው ይሄው እዚች ጋር እንደምትመለከቱት ይሄው 1 2 3 4 5 ስለዚህ 5 ራሱ ደጋገመልን እኛ ግን አንዴ ነው የጻፍነው ምንም ደጋግመን መጻፍ አይተበቀብንም ለምን 100 ጊዜ አይሆንም ይሄንን ነው እንጂ እዚች ጋር ምን ቀይረው 5 አበበ ብለን መጻፍ የለብንም ማለት ነው ስለዚህ ፎር ሉፕ እንደዚህ ከድግግሞሽ ውጪ ቁጥር ለመደመርም ይጠቅመናል ለምሳሌ 1 ሲደመር 1 ሲደመር ከዛ የመጣው ውጤት ደግሞ ሲደመር 1 እያደረገን እንደዚህ ለመቀጠል ማለት ነው እንደሱም ይጠቅመናል እቺኛዋን መንገድ አንዴ ላሳያችሁና በሚቀጥለው ቪዲዮ ደግሞ በደንብ በደብዝ ገብተን ወደ ውስጥ ጠለቅ ብለን ገብተን ስለ ፎር ሉፕ እናወራለን ማለት ነው ስለዚህ አሁን እንዴት ነው ቁጥሮችን 5 ጊዜ ምናምን የሚደምር ፕሮግራም መጻፍ የምንችለው የምትለውን ላሳያችሁ ምን እናደርጋለን ከፎር ሉፑ ውጪ ማለት ነው ከፎር ሉፑ በፊት መጀመሪያ ላይ ቫሪያብል ዲክሌር እናደርጋለን ከዛ ኢኒሻላይዝም እናደርጋለን እዛው ማለት ነው ከዛ ምን እናደርጋለን ኢንቲጀር እንጠቀምና አሁን ኢንት እንበለውና ከዛ ነም እንበለው የቫሪያብል እንትን ከዛ ኢኒሻላይዝ እዛው መስመር ላይ ስናደርገው እኩል ይሆናል 0 እናደርገውና እንዝጋው እንደዚህ ማለት ከዛ አሁን እዚች ጋር እንምጣና ይሄንን መስመር አንፈልገው ስለዚህ አሁን አንድ ቁጥር ላይ መደመር 0 ሲደመር 1 ከዛ የመጣውን ውጤት ደግሞ ሲደመር 1 ከዛ የሚመጣውን ውጤት ሲደመር 1 እያለን 5 ጊዜ እንደምረው ማለት ነው ስለዚህ ምን እናደርጋለን num plus or equal to 1 ማድረግ እንችላለን ወይም ደግሞ በአጭሩ ኢንክሪመንት መጠቀም ስለምንችል ፕላስ ፕላስ እንደዚህ ብናደርገውና plus or equal to 1 ብንለው አንድ አይነት ነው ማለት ነው ውጤቱ ስለዚህ እቺኛውን እንጠቀም በአጭሩ ኮዳችን ሲታይ ቀላል እንዲልልን ከዛ እዚህ ጋር ደግሞ ዲስፕሌይ እናድርገው እያንዳንዱ የሚመጣውን በስቴፕ ዲስፕሌይ እንዲያደርግልን ማለት ነው እዚህ ፎር ሉፕ ውስጥ ከሆነን 5 ዲስፕሌይ ማድረጉ ስለማይቀር ምክንያቱም ከዚህ በታች እዚህ ከርሊ ብሬስ ውስጥ የፎር ሉፑ ከርሊ ብሬስ ውስጥ ያሉትን ነገሮች እንዳለ ባዘዝነው መሰረት ይደጋግማል ስለዚህ እዚህኛው ውስጥ ማንኛውም እንጽፈውን ነገር 5 ይደግመዋል ማለት ነው በእኔ ምሳሌ 5 ስለሆነ እዚህ ጋር ቼክ የማደርገው 10 ቢሆን ኖሮ 10 ይደጋግመው ነበር ማለት ነው ስለዚህ እዚህ ጋር ሲ አውት እናድርግና እንደዚህ ከዛ ነም ዲስፕሌይ አድርግልን ከዛ መስመር ላይ 5 ነው የሚያደርገው ስላልኳችሁ በዛው መስመር እንደዚህ እንዳይቀጣጠለው ወደታች እንዲወርድ ኢንድ ላይንን እንጠቀም ኢንድ እናድርገውና ከዛ እንዝጋው ከዛ አሁን ይሄን ረን አድርገን እንየው አያችሁ እያንዳንዱን ስቴፕ ጻፈልን ማለት ነው 1 ምክንያቱም 0 ነበር እዚህ ጋር ኢንክሪመንት እዚህ ጋር ሲደምረው 1 ሆነ አንድን ጻፈልን ከዛ 2 ጻፈ እያለ በስቴፕ ማለት 5 ነው የሚደጋገመው ይሄ ሉፕ ስለዚህ 5 ይደጋገመው ማለት ነው ደመረው አንድ እየደመረ የሚመጣው ውጤት ላይ ያዘልን ማለት ነው አሁን እዚች ጋር ምሳሌ ባሳያችሁ ይሄንን ለምን ከዚህ ፎር ሉፕ ውጭ ያደረግነው ለሚለው ምሳሌ ባሳያችሁ ማለት ይሄንን ወደ ፎር ሉፕ ውስጥ ልክተተውና ይሄን ኮፒ ላድርገውና ይሄንን ኮሜንት ላድርገውና ላሳያችሁ ለምን ከፎር ሉፑ ውጪ እንደጻፍን ማለት ነው እዚች ጋር እናድርገውና ምክንያቱም አሳያችኋለሁ ለምን ከፎር ሉፑ ውጪ እንደጻፍነው ማለት ነው የታውን ይሄን ረን ኤንድ ቢልድ ብናደርገው አያችሁ አሁን አንድ እያለ ነው እንደቀድሞ አልደመረልንም ያልደመረበት ምክንያት ምንድነው ብያችኋለሁ ይሄ ፎር ሉፕ ይደጋገማል 10 ስለዚህ ልክ ለምሳሌ 0 ነበር አንድ እንደመረበት ከዛ ልክ ፎር ሉፑ ሲደገም ድጋሚ እዚህ ጋር ቫልዩ አሳይን እያደረገለት ነው ምን ይያለው ነው ነም እኩል ይሆናል 0 ስለምን የያዘውን ውጤት ይጥለውና 0ን ድጋሚ አሳይን ያደርግለታል ከዛ ቢደምርም ድጋሚ ያው ነው ማለት ነው ስለዚህ ለዛ ነው ይሄንን
እዛ ከፎር ሉፕ ውጪ መጀመሪያ ኢኒሻላይዝ ያደረግነው ማለት ነው ቫሪያብል። ስለዚህ ፎር ሉፕ እነዚህ ድግግሞች ድምሮችን ወይም የተለያዩ ነገሮችን እየደጋገመን ዲስፕሌይ ለማድረግ ይጠቅመናል ማለት ነው። በሚቀጥለው ስለ ፎር ሉፕ በደንብ ዴፕዝ ገብተን በደንብ እናየዋለን። ግን ለዛሬው ልብ እንድትሉ የምፈልገው ነገር ቢኖር ፎር ሉፕ የሚጻፈው ፎር ከዛ በኋላ በቅንፍ ውስጥ ደግሞ ኢኒሻላይዝ ቫሪያብል አድርገን ከዛ ቼክ አድርገን ምን ያህል ጊዜ እንደሚደጋገም ከዛ ኢንክሪመንት ወይም ዲክሪመንትን መጠቀም እንችላለን። ከዛ ቅንፉን ዘግተን ከዛ ደግሞ ከርሊ ብሬስን ከፍትና እሱ ከርሊ ብሬስ ውስጥ ነው እንዲደጋገምልን የምንፈልገው ነገር ምንጽፈው ማለት ነው። ከዛ እዛ ውስጥ ያለውን እሱም እየደጋገመ ያሳየናል። ከዛ በኋላ ፎር ሉፕ ካለ የፎር ሉፕ መዝጊያ ደግሞ ድጋሚ እንደማንኛውም ኢፍ ስቴትመንት ምናምን ማለት ነው በከርሊ ብሬሱን በመዝጋት ይሆናል ማለት ነው። ስለዚህ ለዛሬ እቺን ነው ይዘንላችሁ የመጣነው። በሚቀጥለው በደንብ ስለ ፎር ሉፕ እናወራለን። ስለዚህ በሚቀጥለው እስከምንገናኝ ድረስ ደህና ሁኑልን።